ቅዱስ ገብርኤል በለዛ ድንግል ቀረበች ወደሱ ፍጹም ትህትናን ይዛ ባሰማት ጊዜ ቃሉን ቅዱስ ገብርኤል በለዛ ድንግል ቀረበች ወደሱ ፍጹም ትህትናን ይዛ ትጸንሻለች ሲላት መላኩ ፍጹም በልቧ ሳትመካ እንደ ቃል ይሁን አለች በቃሉ ተማርካ እንደ ቃል ይሁን አለች በቃሉ ተማርካ ባሰማት ጊዜ ቃሉን ቅዱስ ገብርኤል በለዛ ድንግል ቀረበች ወደሱ ፍጹም ትህትናን ይዛ ስሙ ገብርኤል የተባለ ለድንግል ነገራት መልካም ዜና እንደምትወልደው ወልድ በድንግልና እንደምትወልደው ወልድ በድንግልና ባሰማት ጊዜ ቃሉን ቅዱስ ገብርኤል በለዛ ድንግል ቀረበች ወደሱ ፍጹም ትህትናን ይዛ የዓለም መድኃኒት ነውና ከአንቺ የሚወለደው በመንፈስ ቅዱስ ትሰይሚዋለሽ ስሙን ብለሽ ኢየሱስ ትሰይሚዋለሽ ስሙን ብለሽ ኢየሱስ ባሰማት ጊዜ ቃሉን ቅዱስ ገብርኤል በለዛ ድንግል ቀረበች ወደሱ ፍጹም ትህትናን ይዛ እጹብ ድንቅ ነው ሁልጊዜ ለድንግል ማርያም የተሰጣት እድል የአምላክ እናት ሆኖ መመረ ከሴቶች መካከል የአምላክ እናት ሆኖ መመረ ከሴቶች መካከል ባሰማት ጊዜ ቃሉን ቅዱስ ገብርኤል በለዛ ድንግል ቀረበች ወደሱ ፍጹም ትህትናን ይዛ ፈጣኔ ተመላሽ ድንግል ይገባሻል አንቺ ክብርና ምስጋና የክብር ባለቤት ምንጊዜም አንቺ ጋር ነውና የክብር ባለቤት ምንጊዜም አንቺ ጋር ነውና ስማት ጊዜ ቃሉን ቅዱስ ገብርኤል በለዛ ድንግል ቀረበች ወደሱ ፍጹም ትህትናን ይዛ ስሙ ገብርኤል የተባለ ለድንግል ነገራት መልካም ዜና እንደምትወልደው ወልድ በድንግልና እንደምትወልደው ወልድ በድንግልና ባሰማት ጊዜ ቃሉን ቅዱስ ገብርኤል በለዛ ድንግል ቀረበች ወደሱ ፍጹም
የሰው ልጅ በኃይል ፈጽም አትመካ የሰው ልጅ በኃይል ፈጽም አትመካ የሰው ልጅ በኃይል ፈጽም አትመካ አንድ አምላክ አለና በኃይሉ ኃይልን የሚለካ አንድ አምላክ አለና ኃይልን ደሱ ምሱ ከአምላክ ሲሰጥ እንጂ ኃይልን ደሱ ምሱ ከአምላክ ሲሰጥ በጉልበት መመካት ለማንም አይበጅ በጉልበት መመካት ለማንም አይበጅ ሰናክሬም ቢነሳ በሕዝቅያስ ላይ ሰናክሬም ቢነሳ በሕዝቅያስ ላይ የደረሰበትን አልሰማህም ወይ የደረሰበትን አልሰማህም ወይ የሰው ልጅ በኃይል ፈጽሞ አትመካ የሰው ልጅ በኃይል ፈጽሞ አንድ አምላክ አለና በኃይሉ ኃይልን የሚለካ አንድ አምላክ አለና በኃይሉ ኃይልን የሚለካ በኃይሉ ዳዊትን ቢነቀው ጎልያድ በኃይሉ ዳዊትን አዋረደው እንጂ ኃይሉ ምን ጠቀመው አዋረደው እንጂ ኃይሉ ምን ጠቀመው የሰው ልጅ በኃይል ፈጽሞ አትመካ የሰው ልጅ በኃይል አንድ አምላክ አለና በኃይሉ ኃይልን የሚለካ አንድ አምላክ አለና በኃይሉ ኃይልን የሚለካ Yes, I'm a little bit high, I'm a little bit high.
እንዴት ይሆናል እመቤቴ?